ሰላም ሰላም ጓደኞቼ፣ እንዴት ናችሁ? አላችሁልኝ? ወደ እኔ ሁሉም ሰላም፣ ሁሉ መልካም፣ ሁሉ ደህና ነው። አሁን ዛሬ የማሳያችሁ ፈጣየር ጅብን ነው። በጅብን ብቻ በጅብን ኬሪ የሚሰራውን አሳያችኋለሁ ማለት ነው። ወደ አሰራሩ ስንመጣ፣ ከዛ በፊት ግን ሰብስክራይብ ያደርጋችሁኝ ሰብስክራይብ አድርጉልኝ፣ ላይክ አድርጉልኝ። እንደገና ደግሞ የደውላውን ምልክት ተጫኑ። በየጊዜው አዳዲስ ቪዲዮዎችን ለእናንተ ይዤላችሁ ቀርባለሁ። ቲጂ የአረብ ሀገር ምግብ እና መጠጥ አዘጋጅ ነኝ። አመሰግናለሁ። የምትፈልጉትን ነገር ደግሞ በኮመንት ስታስቀምጡልኝ በዛው ልክ እሰራላችኋለሁ፣ አሳያችኋለሁ፣ ቪዲዮ ለቃለሁ ማለት ነው። ስለዚህ ወደዚህ አሰራር ስንመጣ የምናደርገው ነገር ማለት ነው ኦልሬዲ አሁን እኔ እዚህ ጋር ጋራዬ ምን አለኝ? ሮብ አለኝ። ሮብ ማለት ይሄ ነው። አንድ ኩባያ ሮብ ጨመርኩበት፣ ዮገርት ማለት ነው። ከዛን ኢስት አለኝ። ኢስት ማለት ከሚራ ነው። አንድ የሾርባ ማንኪያ ኢስት ጨመርኩኝ ማለት ነው። ደቃቅ ስለሆነ ችግር የለም፣ ኢስቱ ቶሎ ነው የሚቦካልኝ። ከዛ ቢኪንግ ፓውደር ግማሽ የሻይ ማንኪያ ጨመርኩ ማለት ነው። ከዛ እዚህ ጋራ እንቁላል አለኝ፣ አንድ እንቁላል ጨመርኩ ማለት ነው። አሁን እዚህ ጋር እንደገና ደግሞ ጨው አለኝ፣ ጨው የሻይ ማንኪያ ግማሽ ጨመርኩ ማለት ነው። እዚህ ጋር ስኳር አለኝ፣ አንድ የሲኒ ኩባያ ስኳር ጨመርኩ ማለት ነው። ከዛን ዱቄት እዚህ ጋር አለኝ፣ ዱቄት ደግሞ የጨመርኩትኝ 4 ኩባያ ዱቄት ጨመርኩ ማለት ነው። ከዛም የፓውደር ዱቄት ፓውደር ሀሊም ማለት ነው፣ ፓውደር ሀሊም ኒዶ ማለት ነው፣ 4 ማንኪያ ጨመርኩ ማለት ነው ፓውደር ሀሊም። ከዛን እዚህ ጋራ የሞቀ ለብ ያለ ውሃ 1 ኩባያ ጨመርኩ ማለት ነው። ከዛን ይሄንን ፉክክት እናደርገዋለን። በደንብ እናቦካውና ለ45 ደቂቃ ውጭ እናስቀምጠዋለን። ከ45 ደቂቃ በኋላ ለ15 ደቂቃ ፍሪጅ እናስቀምጠዋለን ማለት ነው። አሁን ምን እናደርገዋለን? እንደዚህ ከተቦካልኝ በኋላ ማለት ነው ቀጥታ እየተወስዶ ያለው ፍሪጄ ውስጥ ከተዋለው። ፍሪጄ ውስጥ ከትቼው ከዛ በፊት ግን ዘይት እንጨምራለን ማለት ነው። 2 የሻይ ማንኪያ ዘይት እንጨምራለን ፍሪጃችን ውስጥ ከማስገባታችን በፊት። አብረን ነው የምናቦካው ግን። ከዛን ከላይ ላይ እንደዚህ አብኩተነው ነው ከፍሪጃችን ውስጥ የምናስገባው ማለት ነው፣ ከዘይታችን ጋር። ይቅርታ ዘይቱን እንትና ብዬ ማለት ነው። ከዛ ከ15 ደቂቃ በኋላ ሊጣችን ይህን ይመስላል። አያችሁ እንዴት ኩፍ እንዳለ ይውላችሁ። እንደዚህ ብድግ ያለ ሊጥ ቆንጆ ሁኔታ ሆኖ አሁን ዝግጁ ይሆናል ማለት ነው። አሁን እዚህ ጋር ምን እናደርጋለን? መዳመጫችን ላይ እንዳይዝብን እኔ እዚህ ጋር መዳመጫዬ ይሄ ነው ያለኝ። ምን እናደርጋለን? ሊጣችን ኩፍ ያለው ሊጥ እንዴት ቆንጆ እንደሆነ ሊጡ በራሱ እዚህ ጋር እንዳመጣለን ማለት ነው። አያችሁ እዚህ ጋር ሊጣችንን ድምጥ እናደርገውና ከዛ በዘይት ነው ያደረኩትኝ፣ ዱቄት አላደረኩበትም። ምክንያቱም ዱቄት ሲሆን ፈጣይሩ ደረቄ ማለት ነገር አለው። ለዚህኛው ሲሆን እኔ ዱቄት አላደርግም። ምክንያቱም ትንሽ ለቀቅ እንዴት ፈጣይሩ ማለት ነው። እንደዚህ እንቆራርጠዋለን። እንደዚህ የቆራረጠ ነው። ከዛ እኔ ጅብን አለኝ፣ ይሄኛው ጅብን ያለኝ ይሄ ጅብን አለኝ። እዚህ ጋር ኦልሬዲ ልጨዋለሁ፣ የተላጠን ያለኝ። ከዛ ይሄንን አያችሁ። ኦኬ፣ ጅብናችንን እንደዚህ ነው የምናደርገው። እንደዚህ እናደርገዋለን። ከዛን እንደዚህ እናደርገዋለን።
እንደዚህ ነው የምንጠቀልለው። አያችሁ፣ እንደዚህ እንጠቀልለዋለን፣ እንደዚህ እንጠቀልለዋለን። አሁንም ደግሜ ላሳያችሁ አጠቃልሉን ማለት ነው። ይችኛዋ የዳመጥናት የቆረጥናት ናት አይደለም? እሷ ላይ መሀሏ ላይ እንደዚህ ነው የምንጨምረው ማለት ነው። ከዛ ይኸውላችሁ እንደዚህ እናደርጋታለን ማለት ነው። ከዛ ግን እንዲህ ከተጠቀለን ጅብኑ እንዳይወጣ ነው። ከዛ በኋላ ግን በነፃነት እንደዚህ እንጠቀልላለን ማለት ነው። አሁንም ደግሜ ላሳያችሁ ጅብኔን አሁንም በመሀል ላይ እንደዚህ አድርጌያለሁ ማለት ነው። በመሀል ስላችሁ ከጫፉ ላይ። ከዛ እንደዚህ እናደርጋለን ማለት ነው። ከዛ ቀጥታ ወደ ፓትራችንን በዘይት ቀብተናል እንቀባለን ማለት ነው። በፓትራችን ላይ እንደዚህ ይሄንን እንደዚህ እናደርግና ማለት ነው። ኦኬ፣ በጣም ናይስ ነው። ኦኬ፣ እንደዚህ በተርታ በተርታ አድርገ ነው በተርታ አድርገ ነው ማለት ነው። እንደዚህ በተርታ አድርገ ነው። አሁን እዚህ ጋራ ምንድነው የምንነሰንሰው? እንቁላል፣ የተመታ እንቁላል አለኝ ማለት ነው። እንቁላል መትቼዋለሁ። በትንሽ ወተት ጨምሬበት ነው። ባትጨምሩ ችግር የለውም፣ ግን እንቁላል መትቻለሁ ማለት ነው። ለምን? ከለሩ እንትን እንዲሆንልኝ፣ ደማቅ ወርቅ ቀለም እንዲሆንልኝ ማለት ነው። እዚህ ጋራ እንደዚህ ሁሉንም እንደዚህ ካደረኩኝ በኋላ ኦኬ፣ አሁን እዚህ ጋራ ሀብ በረካ አለኝ። ሀብ በረካ ማለት ጥቁር አዝሙድ ማለት ነው። እሱን ለዲኮር እንደዚህ መሰነስኩ ማለት ነው። ከዛን ይሄኛው ሰምሰሚ አለኝ፣ ሰሊጥ ማለት ነው በኢትዮጵያችን። ከዛን ሰሊጤን እንደዚህ ከላይ መሰነስኩ ማለት ነው። አሁን ቀጥታ ወዴት ነው የምናስገባው ማለት ነው? ወደ ኦቭናችን እናስገባዋለን። አያችሁ ጓደኞቼ፣ ኦቭን ውስጥ እናስገባዋለን ማለት ነው። እንግዲህ ለ15 ደቂቃ ኦቭናችን አስገባ ነው ማለት ነው። ፈጣሪያችንን ኦኬ። እንግዲህ ከ15 ደቂቃ በኋላ ፈጣይሩ ይህንን የመሰለ መልክ አይኖረዋል ማለት ነው። ይህን የመሰለ መልክ አለው ማለት ነው። በጣም ቆንጆ ፈጣይር ነው። ስፖንጅ ነው፣ ላይክ ስፖንጅ። አያችሁት? ስፖንጅ ነው። ለምን አልደረቀም? ሊጥ እንዳይደርቅ ሊጡን አለማድረቅ ነው። ስታቦኩት ሊጥ በጣም መት ከደረቀ ፈጣይሩ ጭቅጭቅልና ይደርቃል። ስለዚህ ሊጥ ላላ ማለት መቻል አለበት። ወዳጆቼ አመሰግናለሁ። ተባረኩ። እግዚአብሔር ይስጥልኝ። ሰላም ሁኑልኝ። ቻው። በቀጣይ ቪዲዮ እስክንገናኝ